ቱ ዳይመንሽናል ሞሽን ኔማክስ ኮንሲደሪንግ ሽን ካውዝስ ኔማክስ የምንለው ስለምንድን ነው የሚያጥናው ስለ ሞሽን ነው የሚያጠናው ወይንም ስለ እንቅስቃሴ ነው የሚያጥነው ግን ምክንያቱን አያነሳም ያንን ሞሽን የፈጠረው ነገር ምንድን ነው ለዛ ሞሽን መፈጠር ከውዙ ምንድን ነው የሚለውን ሳያነሳ ስለ ሞሽኑ ብቻ የሚያወራ የትምህርት አይነት ነው ወይንም የዳይናሚክስ እና ኪኔማቲክስ መካኒክስ ውስጥ ያለ ነው ማለት ነው መካኒክስ ውስጥ ኪኔማቲክስ አለ ዳይናሚክስ አለ ዳይናሚክስ ምክንያቱን ያንን ሞሽን እንዲፈጠር ያደረገውን ካውዙን ጭምር የሚያጠና ሲሆን ክኔማቲክስ ደግሞ ካውዙን ኮንሲደር ያደርጋል

ቱ ዳይመንሽናል ኪኔማቲክስ ደግሞ የሱ ቅጥያ ነው ማለት ነው ዚ ሲምፕል ኤክስቴንሽን ዊል አላው አስ ፊዚክስ ቱ ሜኒ ሞር ሲቹዌሽንስ ኤንድ ኢት ዊል አልሶ ይልድ ኢንሳይት አባውት ኔቸር ይሄ ኤክስቴንሽን ፊዚክስን ለተለያዩ ሲቹዌሽኖች እንድንጠቀም አፕላይ እንድናደርግ የሚያስችለን ነው እና ተፈጥሮንም ወይንም ኔቸር ላይ ያልተጠበቁ እይታዎችን እንድናይ የሚያደርገን ነው የቦል ኪክ ድባ የፉትቦል ፕሌየር ኦርቢታል ሞሽን ኦፍ ፕላኔት አሁን ኪኔማቲክስ ላይ የምናያቸው የተመታ ኳስ ኦርቢታል ሞሽን ኦፍ ፕላኔት የፕላኔቶች መንቀሳቀስ ወይንም መዞር ያው ሞሽን ነው በቃ ማን ስለማንኛውም ሞሽን ነው የሚያጠናው ኪኔማቲክስ እንቅስቃሴ ያለው የባይስክል ራውንዲንግ የከርቭ ባይስክል ከርቭ ላይ ሲሽከረከር ዘሮቴሽን ኦፍ ዊልሶፍ የካር የመኪና ጎማ መሽከርከር እነዚህ የቱ 2 ሞሽን ኤግዛምፕል ናቸው ቱ ዳይመንሽን ሲባል ምንድነው ነው በx ዳይሬክሽን አለ በዋይም ዳይሬክሽን አለ በኤክስ ብቻ ከሆነ 1 ዳይመንሽናል ነው የሚባለው ወይንም በዋይ ብቻ ከሆነ y ዳይመንሽናል ነው በሁለቱም ሲሆን ኤክስም ዋይም ሲኖረው ቱ ዳይመንሽናል ይባላል ለምሳሌ የተመታ ኳስን ብንወስድ ከዚህ ጋር ተመታ ወደ የር ላይ ደ ተመለሰ ምን አለ ይሄ ኳስ ስንት ዳይመንሽን አለው ከዚህ ተነሳ ወደ ላይ ሲሄድ እንዲ ነው እየሄደ ያለው ተመልከቱ እንዲህ ብቻ ቢሄድ ዋን ዳይመንሽን እንል ነበር ወይንም እንዲህ ብቻ ቢሄድ ዋን ዳይመንሽን እንል ነበር ግን ወደ ላይም ወደ ጎንም እየሄደ ነው ወደ ላይም ከነበረበት ወደ ከነበረበት ወደ ጎን ስለዚህ ቱ ዳይመንሽን ወደ ኤክስም ስለዚህ የ ደረሰ እዚ ጋ ደረሰ እዚ ጋ ሲደርስ ተመልክቱ በኤክስ እዚ ጋ ደረሰ በዋይ ደግሞ እዚ ጋ ደረሰ ስለዚህ ኤክስም ዋይም ካለው ቱ ዳይመንሽናል ይባላል ሳች ታይፕሶ ሞሽን አለውን የካርቨድ ፕሌንአር ዲስክራድ ባ ቱ ዳይመንሽናል የኔማትክስ ብለናል ሺ ፕሮታ ፕሮጀክታይል ሞሽን የፕሮጀክታ ሪሊዝ ኤስራውን ፋየር ዶር ሪሊዝድ ኦብጀክት ዛት ሙቭስ ኦንሊ አንደር ዘ ኢንፍሉዌንስ ኦፍ ግራቪቴሽናል ፎርስ የተለቀቀ ኦብጀክት ማለት ነው አየር ላይ የሚጓዝ ኦብጀክት ፕሮጀክት ኃይል ይባላል በምን አማካኝነት በግራቪቴሽናል ፎርስ አማካኝነት አየር ላይ የሄደ የግራቪቴሽናል ፎርስ ኢፌክት ተጽዕኖ የሚያድርበት ማንኛውም ኦብጀክት ኃይል ይባላል

ፕሮጀክታይል ይሰራል ይሄ አንዱ ኤግዛምፕል ነው የቡሌት ፋይርድ ፍሮሜጋን ከጠመንጃ ወይንም ከሽጉጥ የተተኮሰ ጥይት ከሽጉጡ ይወጣል ከዛ ይሄዳል ከዛ ይወድቃል የተወሰነ ሄዶ ሌላ ዘ ፍላይት ኦፍ ቦል የጎልፍ ኳስ ሲጫወቱ ሲወረወር የሚሄደው ኤጄት ዋተር ስኬፒንግ በቱቦ የሚለቀቅ ውሃ እንዲ ነው የሚፈሰው እነዚህ ፕሮጀክት ሀይል ኤግዛምፕልስ ናቸው የፕሮጀክት ሀይል ሞሽን ኦፍ አንኦብጀክትዝ ሲምፕል ቶ አናላይዝ ኢፍ ስሪ አሰምፕሽንስ ሶስት አሰምሽንችን የምናስቀምጥ ቀለል ይላል አንደኛ ዘ ፍሪፋይል አለሬሽን ኮንስታንት ኦቨር ዘሬንጅ ኦፍ ሞሽን ፍሪፋይል አክለሬሽን ምንድን ነው ኮንስታንት ነው ያ ማለት በግራቪቲ ነው የሚሰበው አንዴ የተለቀቀ ነገር ለምሳሌ ኳሱ ከተለቀቀ ኦልዌስ ግራቪቲ ምን ያደርገዋል ይሰበዋል ስለዚህ አክሰለሬሽኑ ስንት ይሆናል ግራቪቲ 9.8 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው እና ኦልዌስ ዳይሬክትድ ዳውንዋርድ ወደ ታች ነው ዳይሬክትድ የሚሆነው ዘ ኢፌክት ኦፍ ኤር ሬዚስታንስ ኢዝ ኔግሊጂብል ስለ ፕሮጀክታይልስ እናወራ ኤር ሬዚስታንስን እንደሌለ አድርገን ነው የምናስበው አሁን የኳስ በሚሄድበት ጊዜ ካልኩሌሽን ምናምን ስንሰራ አየሩ አይገፋውም ብለን ብናስብ ወይንም የአየር ግፊቱ ዜሮ ነው ብለን ብናስብ እያልን ነው የምንሰራው። ከካልኩሌሽናችን ውስጥ አናስገባውም ማለት ነው the horizontal ኮንስታንት is constant because the acceleration of the object does not have vertical component ይሄ ተለቀቀ ኳሱ ከዚህ ጋር ሲለቀቅ ምን አለው? ሆሪዞንታል የሚሄዳል ቨርቲካል ሚሄዳል አይደል ስለዚህ ሆሪዞንታል ምን አለው ቬሎሲቲ ቪኤክስ እንለዋለን ቨርቲካል ቬሎሲቲውን ቪዋይ እንላለን ሆሪዞንታል ቬሎሲቲ ኳሱ የትን ቦታ ላይ እዚህም ቢሆን እዚህም ቢሆን ያለው ሆሪዞንታል ቬሎሲቲ ኤክስ አለው ቨርቲካል ዋይ አለው ያለው ሆሪዞንታል ቬሎሲቲ ኮንስታንት ነው እዚህም እዚህም የትም አይቀየርም ለምን ሆሪዞንታሊ ኳሱ ሲሄድ ዝም ብላችሁ አስቡ ሆሪዞንታሊ ሲሄድ የሚከለክለው ነገር አለ ኤር ሬዚስታንስ የሚገፋው ነገር የለም ብለናል ስለዚህ የኳሱ ማይድ ሆሪዞንታሊ የሚከለክለው ነገር የለም ግን ቨርቲካሊ የሚስበው ነገር ግን አለ ግራቪቲ እሱ ለማን ነው ለቨርቲካል ቬሎሲቲው ላይ ነው ተጽኖ የሚያደርሰው ሆሪዞንታል ቬሎሲቲው ላይ ተጽኖ የሚያደርስ ነገር ስለሌለ ቪ ኤክስ ቬሎሲቲ ኦፍ ኤክስ ሆሪዞንታል ቬሎሲቲ ምንድን ነው ኢንታየር ፕሮጀክታይሉ ላይ ኮንስታንት ነው ሶ ዊዝ ዚስ እነዚህን አሰምሽኖች ይዘን ዊ ዘ ፓዝ ኦፍ የፕሮጀክታይል which we call its እናገኛለን የፕሮጀክት እናገኛለን ፓዝ የሚጓዝበትን መንገድ ለምሳሌ እቺ ተመታ የሄደችበት መንገድ ፓዝ ትባላለች ወይንም ትራጀክተሪ የተጓዘበት ፓዝ ትራ ጀክተሪ በመባል እንጠራዋለን ትራጀክቶሪ ዘ ሆሪዞንታል ቨርቲካል ኮምፖነንትስ ኦፍ ኤ ሞሽናር ኮምፕሊትሊ ኢንዲፔንደንት ኦፍ ኢች አዘር ኤንድ ሃንድል ሴፓሬትሊ ሆሪዞንታሉም ቨርቲካሉም ኮምፖነንት የዛ የኦብጀክቱ ወደ ጎን ያለው velocity ብንወስድ ወደ ላይ ያለው ቬሎሲቲ ቨርቲካሉም ሆሪዞንታሉም ለየብቻ ነው የሚሰሩት ኢንዲፔንዳንት ናቸው አንዱ ከሌላው ጋር አይገናኝም ዊን ታይምቲ አስ ኮማን ቫሪያብል ፎርቦስ ኮምፖነንት ታይምቲ ኮማንድ ቫሪያብል አለ ሆሪዞንታል ፕሮጀክሽንን በምናይበት ጊዜ ሆሪዞንታል ፕሮጀክሽን የሆነ ኦብጀክት ካለበት ሆሪዞንታሊ ሲለቀቅ የሚለቀቀው ምንድን ነው ሆሪዞንታሊ ነው ቨርቲካሊ አይደለም? ሆሪዞንታሊ ብቻ ሲለቀቅ ያ ሆሪዞንታል ፕሮጀክሽን ይባላል ለምሳሌ አንድ ኳስ እዚህ ግንብ ላይ ከተቀመጠበት ሆሪዞንታሊ ምንድን ምንድነው ይሄ ሆሪዞንታል ፕሮጀክሽን ይባላል ኢን ታይፕ ኦፍ ሞሽን ዘ ፕሮጀክትድ ሆሪዞንታሊ ፍሮም ኤሰርቴን ከሆነ ከፍታ እንግዲህ ከመሬት ያለው ከፍታ አለ ህንፃው ሊሆን ይችላል ግንብ ሊሆን ይችላል ከሆነ ከፍታ ሲለቀቅ ማለት ነው ኢስ ኢኒሻል ቬሎሲቲ አሎንግ ዘ ቨርቲካል ዳይሬክሽን ኢዝ ዜሮ በዚህ ጊዜ ሲለቀቅ ያለው ምን አይነት ቬሎሲቲ ብቻ ነው ሆሪዞንታል ኢኒሻሊ ያለው ሆሪዞንታል ዳይሬክሽን ቬሎሲቲ ብቻ ነው ቪ ኢኒሻል ኦፍ ኤክስ ቪ ኦፍ ዋይ ያለው የለውም ወደ ላይ አልተወረወረም እንግዲህ ዋይ ቬሎሲቲ ይ ቢባለው ወደላይ እንወረውር ነበር ኢኒሻሊ ወደ ላይ አልተወረወረም ይሄ ወደ ብቻ ነው ስለዚህ ወደ ላይ ያለው ቬሎሲቲ ኢኒሻሊ ያለውን ዜሮን ላለን እና አስዘ ታይም ፕሮግረስ ዱቱ ዘ ኢምፓክት ኦፍ ግራቪቲ ኢ ከዛ ከዛ ኳሱ ከተለቀቀበት ከወረደ በኋላ ሲወርድ የሆነ ፖይንት ላይ ምን ያገኛል በግራቪቲ አማካኝነት ቨርቲካል ቬሎሲቲ ወደ የሚወርድበትን ቨርቲካል ቬሎሲቲ ያገኛል እዚች ፖይንት ላይ v ይሆናል ሆሪዞንታል ቬሎሲቲውስ ኢኒሻሊ እንዳለው ነው የሚሆነው አይቀየርም v ኢኒሻል ኦፍ x ጋር ተመሳሳይ ነው ኮንስታንት ነው ብለናል እንደገና ሌላ ፖይንት ላይ ብንወስድ ቨርቲካል ቬሎሲቲ ይቀየራል v 2 ይሆናል ሆሪዞንታል ዩስ ያው ነው ሶ ይሄንን እናያለን equations for the horizontal component of ኢኩዌሽን በምናይበት ጊዜ ፕሮጀክታይሉ ዘ ፕሮጀክታይል ሃዝ ዜሮ አክሰለሬሽን አሎንግ ኤክስ ዳይሬክሽን በኤክስ ዳይሬክሽን ያለው ዜሮ አክሰለሬሽን ነው ያ ማለት ኳሱ ሲለቀቅ አክሰለሬሽን የሚገፋው ወይንም የሚስበው የለም ግራቪቲ የለም በምን በሆሪዞንታል ለበበሉ በሆሪዞንታል አክሰለሬሽን የለውም ስለዚህ ዜሮ ስለሆነ ምን አይቀየርም ሆሪዞንታል ቬሎሲቲው ሪሜንስ ኮንስታንት ሮድ ዘ ሞሽን ከጀምሩ ጀምሮ እስኪያር ድረስ ሆሪዞንታል ቬሎሲቲው ኮንስታንት ነው የሚሆነው ስለዚህ ቪኤ ሆሪዞንታል ቬሎሲቲ ከኢኒሻል vox ማለት ቪኦ ኢኒሻል ቬሎሲቲ ኦፍ x ከሆሪዞንታሉ ኢኒሻል ጋር ተመሳሳይ ነው የሚሆነው ዘ horizontal distance traveled ባይ the projectile at a time ሆሪዞንታል ዲስታንሱ ምን ያህል ተጓዘ ከተለቀቀበት አርፍ ድረስ ያለው የሆነ ታይም ላይ ሆሪዞንታሊ ምን ያህል ተጓዘ ተለቀቀ አይደል የሆነ ታይም ላይ እዚህ አካባቢ ላይ ሆሪዞንታሊ የተጓዘውን ዲስታንስ ከፈለግን ያ ዲስታንስ ምንድነው ኤክስ ወይንም የዲስታንስ ፎርሙላ እናቃለ ዲስታንስ ኢኳል ቬሎሲቲ ታይምስ ታይም ነው ቬሎሲቲ ያው እዚህ አካባቢ አሁን እዚህ ጋር ታይም ይሆነ ያህል ከተጓዘ በኋላ እዚህ ጋር ምንድን ምንድነው ያው ኮንስታንት ነው የሚሆነው ዲስታንስ ኤክስ እንበለው ቬሎሲቲ ቪ ኢኒሻል ኦፍ ኤክስ ጋር እኩል ነው ታይምስ ቲ ይሆናል ማለት ነው ምን ሆሪዞንታል ዲስታንስ ወይም ቼንጅ ኤክስ ኢኒሻል ቬሎሲቲ ሲባዛ ታይም ይሆናል ለምን ዲስታንስ ኢኳል ቬሎሲቲ ታይምስ ታይም ከሚለው ኢኩዌሽን በመነሳት ሌላው ኢኩዌሽኖስ ቨርቲካል ሞሽን ላይ ያሉ ኢኩዌሽኖች ምንድን ናቸው አሁን ስለ ኢኩዌሽን ቨርቲካል ሞሽን ለማውራት ኢኩዌሽኖችን እንጻፍ ፋይናል ቬሎሲቲ ይኮልቱ ኢኒሻል ቬሎሲቲ ፕላስ ኤቲ አክስሌሬሽን ታይምስ ታይም ኢኩዌሽን ዋን ነው ኢኩዌሽን ኦፍ ዩኒፎርም አክሰለሬተድ ሞሽን ኢኩዌሽኖች አምስት አሉ ሌላ ምን አለ ሁለተኛው ዲስታንስ ይኮልቱ ኢኒሽል ቬሎሲቲ ታይምስቲ ፕላስ ኤ ቲ ስኬር የሁለተኛው ኬሽን ታች ክላሶች ላይ የተማራችት ነው ሶስተኛው ዲስታንስ ሲኮልቱ ቪቲ ወይ ቪ ፋይናል ቬሎሲቲ ሲባዛ ቲ ካረግን ማይነስ ሀፍ ኤቲ ስኬር የሆነል ሌላ ቪ ፋይናል ቬሎሲቲ ስኬር ይኮልቱ ኢኒሽል ቬሎሲቲ ስኬር ፕላስ ቱ ኤ ኤስ ይሆናል ሌላው ዲስታንስ ምን ይሆናል ፋይናል ቬሎሲቲ ፕላስ ኢኒሻል ቬሎሲቲ ኦቨር ታይምስ ኢ እነዚህ አምስቱ ዩኒፎርምሊ አክሰለሬተድ ሞሽን ናቸው ቪ ፋይናል ፋይናል ቬሎሲቲ ነው ኤስ ሲባል ዲስታንስ ነው ቪ ኖት ጋያቾ ኢኒሻል ቬሎሲቲ ነው የሚያሳየው ኤን ስታዩ አክሰለሬሽን ነው T time now. So vertical motion. So the vertical motion The vertical motion is a constant accelerated motion. We use the kinematic equation of motion for constant accelerated motion. constant accelerated motion uniformly accelerated motion no vertical motion. The final vertical velocity vy after time t is on. ቨርቲካል ቬሎሲቲ ከተለቀቀበት ጀምሮ ወደ ታች ነው ግራቪቲው ስለሚስበው ወደ ታች ያለው ፍጥነት እየጨመረ ነው አይደል የሚሄደው እና ሊወርቅ ሲል ፋይናል ቬሎሲቲ ቪዋዩ ምን ይሆናል ማክሲመም ይሆናል ወይንም ከፍተኛ ይሆናል ስለዚህ ፋይናል ቬሎሲቲ እንዴት ይሰራል እዚ ጋር ያሉ ኢኩዌሽኖችን መጠቀም ማለት ነው ፋይናል ቬሎሲቲ ኢኩዋል ቱ ኢኒሻል ቬሎሲቲ ፕላስ ኤቲ ከሚለው ወደዚህ ስም ቀይረው ፋይናል ቬሎሲቲ ምን ዋይ የዋይ ነው እየሰራን ቨርቲካል ነው እየሰራን ያለ ነው ፋይናል ቬሎሲቲ ኦፍ ዋይ ኢኳል ቱ ኢኒሻል ቬሎሲቲ ኦፍ ዋይ ፕላስ ኤቲ አክሰለሬሽን ታይምስ ታይም አክሰለሬሽን ምንድን ነው በዚህ ጊዜ ግራቪቲ ነው ግራቪቲ ታይምስ ታይም ነው የሚሆነው ስለዚህ ፋይናል ቬሎሲቲ ዋይ የዋይ ምን ይሆናል ኢኒሻል ቬሎሲቲ የዋይ ምንድን ነው ከዚህ ሆሪዞንታል ፕሮጀክሽን ነ ኢኒሽል ቬሎሲቲ ዜሮ ነው ኢኒሻሊ ቨርቲካል ቬሎሲቲ ስለሌለው ማለት ነው ዜሮ ፕላስ ጂቲ ይሆናል ስለዚህ ፋይናል ቬሎሲቲው ስንት ሆናል ግራቪቲ ታይምስ ታይም ይሆናል ማለት ነው ሶ ፋይናል ቬሎሲቲ ግራቪቲ ታይምስ ታይ ይሆናል። ሌላው ቨርቲካል ዲስፕላስመንቶስ ቨርቲካል ዲስፕላስመንቱ ከዚህ ከተለቀቀበት እስከታች ያለው ርቀት ቼንጂን ዋይ ቼንጂን ኤክስ አግኝተናል ቼንጂን ኤክስ ሆሪዞንታል ዲስፕላስመንት ወይንም ርቀቱን አይተናል ስለዚህ ሄል ቨርቲካል ዲስፕሌስመንቱን ኤስ እንበላው ከዛ ፎርሙላ ላይ እንተካ ኤስ ዲስፕላስመንት ፎርሙላው ምንድን ነው ዲስፕላስመንት ቱ ቪኦቲ ፕላስ ሃፍ ቪኦቲ ፕላስ ሃፍ ስኩርድ ነው በዚህ ጊዜ ኤስ ዲስታንስ ከመን ጋር ከዋይ ጋር ቨርቲካል ዲስፕላስመንት ኢኳል ቬሎሲቲ በዋይ 0 ነው ዜሮ ስለሆነ ይሄ ፓርት ይሆናል ከዛ ሃፍ ምንድን ነው ግራቪቲ ነው ጂቲ እስኬር ታይም ታይም ነው ሶ ቨርቲካል ዲስፕላስመንቱ እንደዚህ ይሆናል ጂቲ አሁን ቬሎሲቲ 0 ስለሆነ ዜሮ ትሆናለች በዚህ ኬስ ስለዚህ ሃፍ ጂቲ ስኩዌር ይሆናል ሪመምበር ማስታወስ ያለብን ዌን ዩዝ use ቱ to answer questions on ስለ ቨርቲካል ሞሽን በምናወራበት ጊዜ አፕዋርድ ሞሽን ወደ ላይ ያለ ሞሽን እንደ ፖዚቲቭ እንወስዳለን ዳውንዋርድ ሞሽን ወደ ታች ያለውን ሞሽን ደግሞ እንደ ኔጌቲቭ እንወስደዋለን ሌላው ታይም ቱ ፍላይት ታይም ቱ ፍላይት ማለት ከተለቀቀበት እስከሚያርፍበት ያለው ቶታል ታይም ስንት ይሆናል ታይምን ከዚህ ኢኩዌሽን መስራት እንችላለን ቼንጅ ኢን ዋይ ቨርቲካል ዲስፕላስመንት ኢኩዋል ሃፍ ጂቲ ስኩዌር ከሚለው ቱ ወደዚህ ሲሄድ ቱ ቼንጅ ኢን ዋይ ኢኩዋል ጂቲ ስኩዌር ይሆናል ከዚህ ታይም ሲቀር ኦቨርጂ ኦቨርጂ እናደርጋለን እናረጋለን ግራቪቲ ይጠፋል ቲ ስኬር ይኮልቱ ቱ ቼንጅን ዋይ ኦቨር ጂ ይሆናል እና ራዲካል ውስጥ ራዲካል ስናስገባ ይጠፋል ታይም ይኳልቱ ራዲካል ቱ ታይምስ ቼንጅንዋይ ኦቨር ግራቪቲ ሆናል ማለት ነው ቱ ታይምስ ቨርቲካል ዲስፕላስመንት ኦቨር ግራቪቲ ቶታል ታይም ከዚህ ጀምሮ ከተለቀቀበት እስከሚያርፍበት የሚወስደው ታይም ይሆናል ሬንጅ ሬንጅ ማለት ከዚህ ከቤዙ ከተለቀቀበት ከቤዙ እስከ አረፈበት ድረስ ያለው ሆሪዞንታል ዲስታንስ ነው ሬንጅ ሆሪዞንታል ዲስታንስ ፎርሙላ ግኝተናል ሆሪዞንታል ዲስታንስ ቪ ኖት ኤስ ታይምስ ቲ ነው ስለዚህ ሬንጅ ምን ይሆናል ሬንጅም ያው ያለው ቬሎሲቲ ያለው ቪ ታይምስ ታይም አለ ታይም ምንድን ነው ቶታል ታይም ፍላይት ከዚህ እስከዚህ ለመድረስ ከዚህ እስከዚህ ለመውረድ ከዚህ እስከዚህ ለመድረስ እስከሚያርፍበት ያለው ታይም ነው አይደል ያንን ታይም እንወስዳለን ማለት ነው እዚህ ጋር ስለዚህ ቪኖት x ታይሙ ምንድነው የሆነው እዚህ ራዲካል ቼንጅን ዋይ ኦቨር ጂ ራዲካል ቱ ቼንጅን ዋይ ኦቨር ጂ ነው የሆነው ስለዚህ የሁለቱም ብዜት ምን ይሰጣል እሬንጅን ይሰጣል ቪኖቴክስ ታይምስ ራዲካል ቱ ቼንጅኖ ኦቨር ግራቪቲ ለምሳሌ ኤግዛምፕል የራይፍል ዝ ኤኤምድ ሆሪዞንታሊ አ የታርጌት ሰርቲሜትር አዌይ አስሻውንንፊገር ቱ ፖንት እዚህ ስዕል ላይ እንደምናየው ራይፍል አለ ወይም ጠመንጃ አለ ተተኮሰ ስንት ሜትር ርቀት ላይ ነው የታለመው 30 ሜትር ርቀት ከታለመበት እስኪ ደርስ ያለው ርቀት ማለት 30 ሜትር ርቀት ላይ ላለ ነገር ነው የታለመው እና ዘ ቡሌቲት ዘ ታርጌት ሴንቲሜትር ቢላው ዘ ፖይንት ጥይቱ ሄዶ የታለመው እዚ ጋር ነው ጥይቱ ሄዶ ያረፈው እዚህ ጋር ነው ከታለመበት ቦታ ምን ያህል ሴንቲሜትር ርቆ ሁለት ሴንቲሜትር ርቆ ነው ያረፈው ጥይቱ ከታለመበት ቦታ አንደኛው what is the bullet's time of flight ቡሌቱ ከተለቀቀበት ቦታ ሄዶ የመታውን ቦታ እስኪደርስ ድረስ ምን ያህል ጊዜ ፈጀበት ታይም ምን ያህል ታይም ፈጀበት ቶታል ታይም ፍላይት ፎርሙላ ምንድን ነው የመጣው ራዲካል ቱ ቼንጅን ዋይ ኦቨር ጂን የመጣው ራዲካል ቱ ቼንጅ ዋይ ኦቨር ግራቪቲ ቼንጅን ዋይ ማለት ምን ማለት ነው ቨርቲካል ዲስታንስ ማለት ነው ስለዚህ ኮልቱ ቱ ታይምስ ቼንጅን ዋይ ዋዩ ስንት ነው ቨርቲካል ዲስፕሌስመንት ቱ ሴንቲሜትር ወደ ሜትር ሲቀየር ለመቶ ማካፈል ነው ሁለ ሲካፈል ለመቶ 0 ነጥ 0 2 ሜትር ይሆናል 0ን02 ኦቨር ግራቪቲ ኤ ወይም ለካልኩሌሽን እንዲያመቸን ቴን ብለን እንጠቀማለን ስለዚህንራዲካሉስጥ ስናደረግ ቱ ታይምስ 002 00 4 ኦቨር ቴን ስናረግ ን ይሆናል 00 ፎ ዲካል ውስጥ ይሄ ከራዲካል ሲወጣ 006 3 ይሆናል ታይም ያው በሰኮንድ ነው የሚሆነው እንደዚህ ይመጣል ማለት ነው ሽ ሌላ ዋት ኢኒል ቬሎሲቲ ኦፍ ዘ ቡሌት ኢኒሽል ያለው ቬሎሲቲ ቡሌት ሲለቀቅ ኢኒሻል ቬሎሲቲ ያው ሆሪዞንታል ነው ሆሪዞንታሊ ነው የተለቀቀው ኢኒሻል ቬሎሲቲው ምን ያህል ይሆናል ቪኦ ኤክስ ምን ያህል ይሆናል ኢኒሻል ቬሎሲቲን ለማወቅ እዚህ ምን አለን ሬንጁ አለን? ሬንጁ ከተለቀቀበት እስኪ ደርስበት ያለው ሰላሳ ሜትር ሬንጅ ምን ፎርሙላ አለ ሬንጅ ኢኳል ቱ ኢኒሻል ቬሎሲቲ ታይምስ ቶታል ፍላይት ታይም ነው ስለዚህ ከዚህ ኦቨርቲ ኦቨርቲ ብናረክ ምን እናገኛለን ኢኒሻል ቬሎሲቲ ሬንጅ ኦቨር ታይም ሬንጁ ስንት ነው 30 ሜትር ታይም ቶታል ፍላይት ታይም ስንት ታገኛል 0.063 30 ለዚህ ስናካፍል 476 ነጥብ 2 ሜትር ፐር ሰከንድ ይሆናል ኢኒሻሊ ቡሌቱ የተለቀቀው በዚህ ያህል ፍጥነት ነው ለቆ የወጣው ማለት ነው ተመንጫው ሁለት ሲጠጋጋ ወደ 50 አጠጋጋው ለኤግዛምፕል ፖይንቱ ኤሬስኪው ኤርፕሌን ትራቨሊንግ አት 66ቲ ር ሀውር ሆሪዞንታሊ ድሮፕስ የፉድ ፓኬጅ ፍሮም የሄይት ፍ ሜትር ሜ ኢስፓስስ ኦቨር የካር ድራይቨር ስትራንደድ ኢንደ ዴዘርት ኤርፕሌን አለ ነፍሰድን ኤርፕሌን ነው ይህን ኤር ፕሌን ነውእንበል እየተሽከረከረ ነው እየተሽከረከረ በረሃ ላይ ታች የሆነ መኪና አለና ለዛ መኪና ምግብ ጣለ እየተሽከረከረ ያለው ወይንም እየተጓዘ ያለው ይሄ ፕሌን በሶት0ቶ ኪሎ ሜትር በሰዓት ነው እየተሽከረከረ እያለ ምንን ጣለ ምግቡን ጣለ ምግቡን ሲጥል ምግቡ ይወድቃል ማለት ነው ስለዚህ ይሄ ምግብ ወድቆ መሬት ለመድረስ ምን ያህል ታይም ይፈጅበታል እሺ የፉል ፓኬጅ ፍሮም ኤሄት ኦፍ 300 ሜትር የጣለው ከመሬት በላይ ከስንት ሜትር በላይ ነው 300 ሜትር ላይ ሆኖ ነው ኤቱ 300 ሜትር ነው ፕሌኑ ያለበት ማለት ነው እና ዌል ኢትፓስስ ኦቨር ኢካር ሪቨር ስትራንድ ዘይድ ዲዘርት ግራቪቲ አሰርተ ተጠቀሙ ሃው ሎንግ ዊል ኢት ቴክ ዘ ፉድ ፓኬጅ ቱ ዘ ግራውንድ ይሄ የተለቀቀው ምግብ መሬት እስኪደርስ ምን ያህል ታይም ይፈጃል ምን አለን ሄት አለን ይሄ ፕሌኑ እየተጓዘ ያለበት ፍጥነት አለ ሆሪዞንታሊ ነው ያው ፕሌኑ የሚጓዘው ኢኒሻል ቬሎሲቲ ኦፍ ኤክስ አለ ስለዚህ በዛ ፍጥነት ነው ማለት ነው ወደ ታች ሲወረወርም እንዴት ይሆናል በዛ ፍጥነት ስለሚወረወር እንዲ አንድ ያለ ሄዶ ነው የሚወድቀው ቨርቲካል ቬሎሲቲ የለውም እዚህ ጋር ቨርቲካል ቬሎሲቲ ምንድነው ዜሮ ነው ለምን ለቀቀው እዚህ ጋር ምግቡን ለቀቀው እንጂ አልወረወረውም ስለዚህ ቨርቲካል ቬሎሲቲ ዜሮ ነው ብለን እንይዛለን ስለዚህ አሁን ታይም ለማግኘት ምንና ምን አለን ኢኒሻል ቬሎሲቲ ኦፍ ኤክስ አለን ሆሪዞንታል እና ሄይት አለን 300 ሜትር ያው የሄትን ፎርሙላ እናቃለን ሄት ወይንም ቼንጅ ዋይ ኢኳል ቱ ሃፍ ጂቲ ስኩዌር ነው ከዚህ ታይምን እንደሆነ አውቀናል ቱ ቼንጅ ነው ኦቨር ግራቪቲ ራዲካል ውስጥ እንደሆነ አውቀናል ቱ ታይምስ ቼንጅ ነው ወይንም ሄት ስንት ነው 300 ሜትር 300 ኦቨር ግራቪቲ 10 ራዲካል ውስጥ ሁለት ጊዜ 300 600 over 10 0 በ0 ራዲካል 60 60 ከራዲካል ሲወጣ ራዲካል 60 ደግሞ ሰባት ነጥብ ይመጣል ስለዚህ ታይሙ 7 ነጥብ ሰከንድ ነው ከተወረወረበት ታች እስኪደርስ ድረስ የሚፈጀው ታይም ወይ ነጥብ 5 ሾድ ዘፉድ ባጌጅ ቢድሮፕድ አሁን ይሄ የለቀቀው ኤርፕሌኑ ከታች መኪናውን አይቶ ነው የለቀቀው ሉ ስናስተካል ከታች መኪናው እዚ ጋር አለ በመኪናው ስትሬት ነው የለቀቀው ግን ወደ ጎን እየሄደ ስለሆነ የተለቀቀው ምግብ መኪናው ስትሬት ሳይሆን ከመኪናው የሆነ ያርቆ ነው የሚወድቀው ለመኪናው ስትሬት ቢለቀቅም ግን በዚህ ፍጥነት ወደ ጎን እየሄደ ስለሆነ በ360 ኪሎ ሜትር አወር ወደ ጎን ስለዚህ ከመኪናው ስንት ሜትር ርቆ ነው ሬንጅ ማለት ነው ሬንጅ እንስራለን የሬንጅን ፎርሙላ ደግሞ እናቀል ሬንጅ ኢኳል ቪኦኤክስ ሆሪዞንታል ቬሎሲቲ ታይምስ ቶታል ፍላይት ታይም ነው VOX 360 ኪሎ ሜትር አወር? ይሄ ኪሎ ሜትር ፐር አውር ነው ታይሙ ደግሞ በሰከንድ ነው ያገኘ ነው አምስት ሰከንድ ስለዚህ ይህን ኪሎ ሜትር ፐር ፐራውሩን ወደ ሜትር ፐር ሰከንድ እንቀየር እንዴት አድርጋ ዋን ኪሎ ሜትር ፐር አወር ስንት ሜትር ፐር ሰከንድ ነው የሚሆነው አንድ ኪሎ ሜትር ማለት ስንት ሜትር ወደ ሜትር 1000 ሜትር ፐር አንድ አውር ማለት መቶ ሰከንድ ነው ስለዚህ 1 ኪሎ ሜትር ፐር አወር ማለት ማለት ነው ዜሮ በዜሮ ይጠፋል ዜሮ በዜሮ ይጠፋል አስር ኦቨር 36 በአስር በአስር ስናረግ ደግሞ 1 10 36 1 ኦቨር ሜትር ፐር ማለት ነው ስለዚህ 1 ኪሎ ሜትር ፐር አወር 1 ኦቨር ሲክስ ከሆነ 360 ሰንቲሜትር ነው ኪሎሜትር ፐር አወር ኤክስ ብለን ምን ክሪስ ክሮስ ኤክስን ከዋን ጋር ስናበዛ ኤክስ ይሆናል 360 ከዚህ ጋር ሲባዛ 360 ሲባዛ ዋን ኦቨር ሴክስ ይሆናል ስለዚህ ይሄ ማለት ነው ማለት 3 ጊዜ 360 ሲካፈል ለስሪ ነጥብ ስድስት ስንት ይሆናል ማለት ነው መቶ ምን ሜትር ፐርሰከንድ ስለዚህ በሜትር ፐርሰከንድ ሆሪዞንታል ቬሎሲቲው መቶ ሜትር ፐር ሰከንድ ነው ስለዚህ መቶ ሲባዛ ታይሙ ስንት ነው ያመጣነው 77 5 ነው ሲባዛ ስንት ይሆናል አምስት ምን ሜትር ከመኪናው ርቆ የሚወድቅበት መኪናው እዚህ ነው ርቆ ምግቡ የሚወድቅበት 775 ወይንም 77 ፎርን ከተጠቀመን ታይም 774 ይሆናል 774 ሜትር ይመጣል ከታይ ቶፒኮችን በክፍያ ማግኘት ይችላል ቴሌግራም ላይ እናግሩኝ ደውሉልኝ ሊንኩን ዲስክሪፕሽን ላይ አስቀምጬላችኋለሁ